በዛሬ ቪዲዮአችን ደግሞ መጀመሪያ ቪዲዮአችን ላይ ስለአወራነው ስለ ሌዘር ኢንግሬቨር ተጨማሪ መረጃን ይዘላችሁ የመጣነው ማለት ነው። በሌዘር ኢንግሬቨር አዲስ የሆናችሁ ሰዎች ሌዘር ኢንግሬቨሮች ማለት በጣም ብዙ አይነት ቃዎች ላይ ማርክ ማድረግ የሚችሉና በጣም ብዙ ቃዎችን መቅረጽ የሚችሉ መሳሪያዎች ናቸው ማለት ነው። እነዚህ መሳሪያዎች በቃላት ሊሆን ይችላል ወይም በንድፍ ሊሆን ይችላል የሚቀርጹት። በታሪክ በጣም ውድ ነበሩ፣ አሁን ላይ ግን በጣም ሁሉም ሰው መግዛት ይችላል ማለት ነው የነዚህን። ስለዚህ ዛሬ የምናየው በገበያው ላይ ስላሉ የተለያዩ አይነት የሌዘር ኢንግሬቨር አይነቶች ነው ማለት ነው። ስለዚህ ወደ ቪዲዮው እንሂድ፣ እስከ መጨረሻው ተከታተሉት። የመጀመሪያው አተምስታክ A5 ይባላል። እንግዲህ አብዛኞቹ የሌዘር ማሽኖች ስንመለከታቸው ዝቅተኛ ዋጋ ቢኖራቸውም የሌዘሩ አናት ላይ የሚገኝ ሌዘር ፕሮቴክተር የሚባል ወይም ከጨረር መከላከያ የላቸውም ማለት ነው። ያም ባለመኖሩ በመነጽር ነው ማለት ነው አብዛኞቹ የሚሰሩት። ስለዚህ አተምስታኮች የሚሉት የኛ ማሽን እናንተንና ቤተሰቦቻችሁን ሌዘሩ ሲቀረጽ ያለ መነጽር ተጠግታችሁ እንድትቆዩ ያደርጋችኋል ማለት ነው። ያም ቤት ውስጥ ለመስራት ከሆነ የምታስቡት ልጅ ሊኖር ስለሚችል ቤተሰብ ሊኖር ስለሚችል ይሄ በጣም ምቹ ነው ማለት ነው። ከዛ በተጨማሪ የመስሪያ ቦታው በጣም ሰፊ ነው፣ 41 ሴንቲሜትር በ40 ሴንቲሜትር ነው ማለት ነው። እና የሚቀርጸው ቅርጾች ደግሞ በጣም ጥራት ያላቸው ናቸው። እና ማሽኑን ለመገጣጠም ደግሞ 10 እስከ 20 ደቂቃ ነው የሚፈጀው። እና በጣም ከብዙ አይነት ሶፍትዌሮች ጋር ይሰራል ማለት ነው። ሁሉንም አይነት የፎቶ ፋይሎች ይቀበላል። በተጨማሪም ይሄ ማሽን ሁለገብ ነው። ማንኛውንም አይነት ቆዳዎችን፣ ካርቶኖችን፣ ወረቀቶችን፣ እንጨቶችን መቅረጽ ይችላላችሁ ማለት ነው፣ ወይም ማርክ ማድረግ ይችላላችሁ ማለት ነው እነዛ ነገሮች ላይ በዚህ ማሽን። የሁለተኛው ደግሞ ኦርተር ሌዘር ማስተር 2 ፕሮ ይባላል። ይህም በጣም ታዋቂ ማሽን ነው እና የዚህ ማሽን ከ10 እስከ 15 ደቂቃ ነው ለመገጣጠም የሚፈጀው። የመቅረጫ ቦታው ደግሞ 39 ሴንቲሜትር ወይም 41 ሴንቲሜትር ነው እና ክብደቱ ደግሞ 4.5 ኪሎ ግራም ነው። በዚህ ማሽን ትክክለኛ ቁርጥራጮችንና ቅርጾችን ማግኘት ትችላላችሁ ማለት ነው። ከዛ በተጨማሪ ደግሞ ማሽኑ ሁለገብ ነው። ማንኛውንም አይነት ቆዳዎችን፣ ካርቶኖችን፣ ወረቀቶችን፣ እንጨቶችን እና የተለያዩ ብርጭቆዎችን መቅረጽ ይችላል ማለት ነው የማሽኑ። የሶስተኛው ደግሞ ስካልፕፎን S6 ፕሮ ይባላል። ይህ እንግዲህ አዲስ ነው እና በጣም አሪፍ የሆነ ማኑዋል አለው ማለት ነው። ስገዝቱ አንድ ላይ የመጣ በጣም አሪፍ የሆነ ማኑዋል አለው። ማሽኑን ከ30 ደቂቃ ባነሰ መገጣጠም ትችላላችሁ። ከዛ በተጨማሪ ደግሞ የሚቀርጽበት ቦታ 4:10x4:20 ነው ወይም 41 ሴንቲሜትር በ42 ሴንቲሜትር ማለት ነው እና ብዙ ነገሮችን መቅረጽ ይችላል። እንጨቶችን፣ ወረቀቶችን፣ ፕላስቲኮችን፣ ይሄ ደግሞ አልሙኒየም ኦክሳይድ የሚባል አለ እና ብዙዎችን እንደዚህ ሴራሚኮችንም ይቀርጻል ማለት ነው እና የማሽኑ ክብደት ደግሞ 3 ኪሎ ግራም ነው ማለት ነው። የአራተኛው ኔጅ ማስተር 2S ይባላል። ይሄ እንግዲህ ዋጋውም ተመጣጣኝ ነው። ከዛ በተጨማሪም ደግሞ ተንቀሳቃሽ ነው፣ በቀላሉ ማንቀሳቀስ ትችላላችሁ ማለት ነው ከአንድ ቦታ ወደ አንድ ቦታ እና የመስሪያ ቦታው ደግሞ 17 ሴንቲሜትር በ17 ሴንቲሜትር ነው። በጣም ፈጣን ነው ሲቀርጽ ማለት ነው እና የራሱ የሆነ አፕሊኬሽን አለው በአንድሮይድም በማክም ወይም በአፕል ተጠቃሚዎች ካላችሁ ማለት ነው እና ብዙ ማቴሪያሎችን ወይም ብዙ እቃዎችን መቅረጽ ይችላል። እንጨቶችን፣ ኤምዲኤፎችን፣ ሌዘሮችን፣ ወረቀቶችን፣ የተለያዩ አይነት እንደዚህ አይነቶችን ይቀርጻል ማለት ነው እና ብዙ አይነት የፎቶ ፋይሎችንም ይቀበላል ማለት ነው የማሽን እና ዋጋውም ተመጣጣኝ ነው ማለት ነው።
የመጨረሻው ደግሞ ሌዘር ፒከር ይባላል። ይህ ማሽን ለመግጣጠም ሆነ ከቦታ ወደ ቦታ ለማንቀሳቀስ በጣም ቀላል ነው እና ብዙ እቃዎችን ይቀጻል። እንደ እንጨት፣ እንደ ቀርከሃዎችን፣ ፕላስቲኮችን፣ ወረቀቶችን፣ ሌዘሮችን፣ ስፖንጆችን በአጠቃላይ የተቀጠቀጠ ፕላስቲኮችን እንደዚህ እንደ የሞባይል ካቨር ሊሆን ይችላል፣ እርሳሶችን፣ የፕላስቲክ ቢዝነስ ካርዶችን ይቀርጻል ማለት ነው። ነገር ግን ብረቶችን፣ የድንጋዮችንና የአንጸባራቂ እቃዎችን አይቀርጽም ማለት ነው እና የመቅረጫ ወይም የመስሪያ ቦታው ደግሞ 10 ሴንቲሜትር በ10 ሴንቲሜትር ነው እና ከጭንቅላቱ እስከ የሚቀርጽበት ያለው ልዩነት 20 ሴንቲሜትር ነው እና እቃውን ስገዙ አንድ ላይ የሚመጣላችሁ መነጽር አለ ወይም ፕሮቴክቲቭ ግላስ አለ፣ ታይፕ ሲ ኬብል አለ፣ ትራይፖድ አለ እና ማኑዋል እና አዳፕተር አለ ማለት ነው።